እኔ የኦርቶዶክስ እምነት ተከታይ ነኝ። ኦርቶዶክስ እምነት አልወክልም። እኔ አልወክላት። ግን ምንድን ነው የምትከታዩ ካልሽ ኦርቶዶክስ እምነት ተከታይ ነኝ። ፊትሽ ታይቷልና መቼ ተነቀሽ? 2012 እዚህ በኋላ እንግዲህ ለሴቶች አርግዘው 9 ወር ተሸክመው ልጅ መውለድ የድሮ ፋሽን ሊሆን ነው ማለት ነው። የዓለማችን ቁጥር 1 ባለ ሀብት እንግዲህ ኢላን ማስክ በሮቦቶቹ አማካኝነት አርቲፊሻል ማህፀን ይዞ መጥቷል። ሰላም ዩቲዩብ፣ እንዴት ናችሁ? አሁን በድጋታንሻል በሌላ በአዲስ ቪዲዮ፣ ዛሬም እንደተለመደው አነጋጋሪ ቪዲዮዎችን ይዘን መጥተናል። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ። የት ነው የምትማሪው? ገደልግቡ ገደል ግቡ። አዲስ አበባ ብዙ ጊዜ ጠጅ ቤት ነው። ገደል ግቡ፣ ጥርሰ በረዶ ምናምን ነው። ጠጅ ገደል ግቡ ነው የሚባለው። ገነት ግቡ ነው እሱ። ግን ተማሪው ገደል ግቡ ነው የሚለው። ገደል ግቡ ገነት እንደሚገባ እንደማይገባ ያውቃል። ገነት ግቡ፣ ወደ ገደል ግቡ። ኧረ ተማሪ ግን እስማ በሸሪ ተነቀሽ እንዴ? ይሄኛው የታችኛው በምንድን ነው? በአረብኛና በእንግሊዝኛ ያለ መጨረሻ ጊዜ ይሁዳ መጥቷል። ሰይጣን መንፈስ አለባችሁ እናንተ። በጣም ደስ ይላል። በጣም ያምራል። ኢየሱስ ትወጃለሽ? እየሰበክሽ እኮ ነው። አዎ፣ ከነለኝ ሰዎች ራሳቸው ነው አቆም የሚጠይቁኝ። ለመጀመር እንትን የምለው ነገር የለም፣ አልቸገረም። እንዲህ ማለት ንቅሳቱ ግንባር ላይ መሆኑ አስፈላጊ አይመስለኝም። መስበኩ ምናምን እሺ፣ ችግር የለውም። ግን ግንባር ላይ ከዛ አንገት ላይ ዋረበኛ ጭራሽ ምናምን በጣም ልክ አይደለም። እውነት ለመናገር ልክ አይደለም። ኦኬ እጅሽ ላይ ምናምን ሌላ ቦታ፣ ግን ግንባር ላይ እንዲህ አንገት ላይ ማለት ይልክ አይደለም። ጣቱም አይነት አለው እንዴ? ሲጀመር ማለት ነው ግ ስድስተኛ ፊደል ያበደ ሀሳብ ነው። እንደው 666 ነው ብድር እናጠይቅኝ። በጣም ጸደይ ነው፣ እንጠቀማታለን ከዚህ በኋላ። እንዲህ ዛሬ ደግሞ የቅሌት መዝገባችን እናሸፎሻለሁ። አለም ቢመራት እስቲ ለማንኛውም ምን ይወስድ ቅድሚያ ሂሳብ የምትቀበያቸው ቦተን በላኪ ሄኖክ ይዞ በመሮጥ ሰመር ፍቃዱ ኖቤልቸር ፊልዳ ባያ ምን ያህል ቢያማሯት ነው እንደዚህ ስማቸውን ለጥፋ ቅድሚያ ሂሳብ ምናምን ይመቻት እውነት። አረ በስመ አብ ወልድ፣ ምን አይነት ቅርጽ ነው ያለው ማለት ከባድ ነው። በቃ እንዲህ ሆዱ ፓርት በጣም ይከብዳል። ምን አይነት ቅርጽ ነው ያለው? እንዲህ አንድ አመትም ሁለት አመትም ሶስት አመትም ሰባትም ስድስት አመትም አብረሹ ቆይ ችግር የለብኝም። ግን ማለት ነው ልክ የተሻለ ሰው ወደ ህይወትሽ ሲመጣ አንድ ደቂቃ እንዳታባክኝ። አንድ ደቂቃ አችሊ ሰሞኑን በጣም እያነጋገረች ነው። በቃ ወንዶች እንዲህ እየረገጧት ነው የሚባለው። እሷ ማታርፉ ወንዶቹም እየሰደቧት ነው። ብቻ ፈምሳለች እችን ሰሞኑን። ምንድነው?
ማዘር እየተራደዱ ነው። እንዴ አባሽ እስቲ ካሜራ ቢት ሊያዘልቋት ነው እንዴ? ቀልድ አያውቁም። የድሮ እናቶች አይዘሙሽም። ቀልድ አያውቁም። ትንሽ ታይቷልና ማለት አሁን እንደዚህ አይነት ቅጣት አስፈላጊ ነው? ምን ቅጣት ነው ወይ? ሪከርድ የሚባል ነገር እንዳለ አውቃለሁ። እቺ አሁን በቃ አታውቅም ብዬ ላስብ አልችልም። በቃ ትንሽ የቲክቶክ ነገር ይገባታል። ሪከርድ ተደርጋ እንደምትለቅ እያወቀች ለጊፍት ብላ እንደዚህ ማድረጓ ነገ ነው የሚቆጨት። አሁን ላይ ምንም ላይመስላችሁ ይችላል የሚያደርጋችሁ ነገር፣ ግን ይህ ሰዓተ ጭራሽ ነው የሰዓተው ይቅጣት። አሁን ደግሞ የኛው ሙዚቃ በቃ ይሄ ቪዲዮ በጣም ቫይራል ሆኗል። በቃ ይሄ ሙዚቃ ደግሞ በጣም ቲክቶክ እየተሰራበት ነው። ነው ፈታ እያደረጉ ነው። ብቻ አርገህ ነው መሰረት መብራት ይነገርታ የጠየቀው በጣም ጥሩ ሀሳብ ነው። ይገርማል። መሲን የላይቭ የምንሰበስብ ጊዜ 1,000,000 ብር ለአሜሪካው ገዳም ጋብዘናት መታልን ነበረ። መምጣቷ ገርሞኛል። እኔ ማለት መሲን እኔ አግኝቻት አላውቅም በአካል የምትገኝም አይመስለኝም። ማለት በጣም ውድ የሆነች ሰው ነች። ስለዚህ ፕሮዲሰሮች ደውለው ሲነግሯት በአንድ ይመጣሉ አለች። አላማው ትልቅ ስለሆነ ማለት ነው። መጣች። በጣም የሚገርም ጊዜ አሳልፍ ላይቭ ገንዘብ ሰበሰብን አብረን ምናምና ከስንት ጊዜ በኋላ ብፁዕ አባታችን ሰርተፍኬት ይዘው መጥተው የምስጋና ዝግጅት ተዘጋጀና ለተሳተፉት በሙሉ ሲሰጥ ሰርተፍኬት እሷን አልጠራናትም፣ አልደወለላትም፣ ረሳናት ማለት ነው። ከዛ እኔ ያው የዛኔ ወከባ ስለነበረ ፕሮዲሰሮች ስለሆኑ የሚደውሉት ምናምን ልብ አላልኩም ታውቃለህ። የመጣና የቀረውን ራሱ አለየሁኝ። ብዙ ሰው ነው የመጣው። ከዛ ከስንት ጊዜ በኋላ ተገናኘ ነው አንዱ ከመሲ ጋር ስንገናኝ ትዝ አይለኝም። እስማ በጣም ምን ውስጥ ልግባ በቃ አፈርኩኝ። ከዛ ያው ትልቅ ዝግጅት ስለነበር እዛ ዝግጅት ላይ እንግዲህ ይቅርታ ጠይቄ ሰርተፍኬቷን ሰጥተዋት ማለት ነው። ብዙ ጊዜ ይቅርታ ለመጠየቅ ይከብደናል። ይቅርታ መጠየቅን እንደ ሽንፈት አድርጎ የሚያስብ ሰው አለ። ለአንተ ይቅርታ መጠየቅ እንዴት ነው? ያው እንግዲህ ሃይማኖት ካለህ እግዚአብሔርን የምትፈራ ሰው ከሆንክ የሚገርምህ ለእግዚአብሔር የሰው ልጅ ምንም ነገር ቢሰጠው እግዚአብሔር የሰጠውን ነው የሚሰጠው አይደል? ለምሳሌ ብር ብትሰጠው፣ ወርቅ ብትሰጠው፣ ኢቭን ልጅህን ብትሰጠው እግዚአብሔር የሰጠህን ነው ያንተ አይደለም። ይቅርታ ጋር ብቻ ግን ያንተ ነገር አለ። የሚገርም አንተ ውስጥ ትቢት አለ አይደል? ይቅር ለማለት የማይፈልገው እየተቀየመው እሱ ምን አባቱ ምና እሱን ሰብረክ እሱን ገለክ ይቅርታ የምትሰጠው ግን ከአንተ ነው፣ የአንተ ስጦታ። ስለዚህ ይቅርታ ማለት ለእግዚአብሔር አንድ ከአንተ የምትሰጠው ብቸኛ ስጦታ ይቅር ማለት ነው። በቃ መተው። ይህን ስታደርግ እግዚአብሔር በጣም ደስ ይለዋል ማለት ነው። ስለዚህ ያው አብዛኞቻችን የሚከብደን ነገር ብዬ ማሰበው ነገር ይቅርታ ማድረግ ነው። በቃ ከቤተሰብም ጋር ተጣላን፣ ከጓደኞቻችን ጋር ምናምን፣ በቃ ይቅርታ ለመባባል በጣም ነው የሚከብደን። እና ልክ ነው ብዬ አስባለሁ። ይቅርታ ለማለት ከቀለለን ነገሮች ይቀላሉ። Hello.
ጭራሽ አስተጋባታል። ሄሎ ሄሎ ምን ያለ ሌሎች ሰዎች ቢሆኑ በማቀኒ ራሱ ሆነ ተጣላው ነበር እንኳን ላውርሶ ማለት ነው። ግን በጣም ምስኪን ሰው ነችና እንደዚህን ሰዎች በቃ ማበረታታት አለ። ይመቻስቲ ላይክ አርጉ ለሷ አብላችሁ 66 ማለት ማለት ይሄ እንደው አንዳንድ እግዚአብሔርን ሳንፈራ እንደ ተቃራኒ የሚሆንብኝ ነገር አለ። አንዳንድ ጊዜ መሳካትን እንግዲህ አማኝ ህዝብ ነን አይደል? መሳካትን ለምዶ ከመለታችን ጋር ማናገናኝ። ቴንክ ዩ አንደኛ ሃይማኖታችንም አትፍረድ ነው መጀመሪያ ደረጃ። ሁለተኛ እንደነገርኩሽ እኔ አማዞን ላይ ያዘዝኩት ይሄኛው ትርጉም እዚህ ጋር ያለው ኮፍያው ላይ ያለው የበሬ ቀንድ ነው። እሱ ይሄ ካንትሪ ሙዚክ ላይ በተለይ ይሄ ካውቦይ የሚባሉት እንትኖች ይሄ እንደ ላክ ይሄ ጉድ ላክ ብለሽ ለሰው ጥሩ እንደምትመኙ እንደዛ ይቆጥሩታል። ከዛ ደግሞ ካንትሪ ስለሆነ የበሬ ምናምን ምልክት ለማድረግ ነው ያንን የተቀመጡት። እኔ አይደለም የፈጠርኩት ገዝቼን ያደረኩት ምንም አይነት ኢንቴንሽን ኖሮኝ አይደለም። እኔ የኦርቶዶክስ እምነት ተከታይ ነኝ። ኦርቶዶክስ እምነት አልወክልም እኔ አልወክላትም። ግን ምንድነው የምትከታዩ ካልሽ ኦርቶዶክስ እምነት ተከታይ ነኝ። እዚህ ጋር አንገት ላይ ክር ሲደረግ ለጌጥ አይደለም ይደረግ ወይም ይሄ ለውበት አይደለም ይሄን ማደርገው አባቂ አምላክ አለኝ። እሱ ይሄን ነገር ሲያወራ አንገቷ ላይ ያለውን መስቀል ለምናላዩ ይሄ መስቀል እኮ ይበልጣል። እዛ ጋር ካስቀመጠው ይሄ እዚህ ጋር ካለው የበሬው ቀንድ ወይም እሱ ከሚለው ከአንዳንድ ነገሮች ይልቅ ይሄ ለምን አልታየው? ገባሽ? ግን አንቺን በምን ልጣላት ስለሆነ የእንደዚህ አይነት ሰዎች ስትራቴጂ ይሄ ነው እንትናቸው። እግዚአብሔርን የሚያመልክ ሰው በመጀመሪያ ደረጃ ትችልች ብዙ ለፍታለች ብዙ ሰርታለች እኔም ቻለም ሌሎቹ ብዙ ለፍታለች ሰርታለች። ስለዚህ ይሄ ነገር እንደው ሳታስበው እንደው ሳታቀርገው ከሆነ ስቲል ጠይቃት ብሎ መጀመሪያ ላይ ጋር ነው መጣፍ ያለበት አይደል? እንደዚህ አይነሰው ቬሮኒካ እንግዲህ ባለፎኔም ሪአክት አድርጌበት ነበር። ቪዲዮን ካላያችሁት መለስ ብላችሁ ማየት ይችላልላችሁ። እና የሆነ ልጅ እንደዚህ በሚዚክ ቪዲዮ ላይ በቃ ቀንድ አርጋለች ምናምን ነገር ብሎ ሰርቶባት ነበር እና እሷም ምላሽ ነገር ሰጣ ነበር። እና ያው ነገሩ ስር ሲሰድ ይከብዳል። የሚያምኑ ሰዎች አሉ፣ ምክንያቱም አላ የምርናት ብሎ የሚቀበሉ ሰዎች አለ፣ እንደኛ ላይረዷት የሚችሉ ሰዎች አሉ ምናምንና ከባድ ነው እሷ ቦታ መሆን። ነገሮች የሆነ ሰውዬ የሚታየት ቢሆን ወደ ክስ ነው ትሄዳለች። ግን እንደዚህ በቃ ቀን በቀን ማስረዳት አለባት ብዬ አስባለሁ። እና ቪዲዮን ካላያችሁት እዩት። በዚህ ሀገር ላይ ሀብታም ከሆነ አንድ ሰው በተቻለ መጠን በየትኛውም አጋጣሚ በብዙ ነገር እንዲጠፋ ስሙ እንዲጠፋ እንዲጠላ የሚደረጉ ነገሮች ናቸው ያሉት። ድሀ ከሆንሽ ግን ማናገርሻል፣ እንደውም አፕሪሼት ያደርግሻል። ምስኪን እሱ ምን አለው ትበያለሽ ማለት ነው። ስለዚህ ዞሮ ዞሮ የሚጋጩ ሁለት ሀሳቦች አሉ። እነዛ ሁለት እንዴት ማስታርቃቸው ግን ማስታረቁ ይመስለኛል አንድ እርምጃውም አይደለም። ንግርቶቻችንን እየሰማናቸው የመጡትን ነገሮች እና ድህነታችን ማጣታችን አስማምተ ነው ካልሄድን እንዴት አድርገን ማስኬድ እንችላለን? እኮ የትኛው ጋር ነው ያለው? መጽሐፍ ቅዱስ ሲናገር የእጆችን ስራ እባርካለሁ ነው የሚለው፣ ወይም ደግሞ እግዚአብሔር አምላክ ያከናውንልናል አለ፣ እኛም ባሪያዎቹ ተነስተን እንሰራለን ይላል። ሶ እግዚአብሔር የሚባርክልን በእጃችን ላይ ያሉትን ነገሮች ነው። ጌታ ኢየሱስ ክርስቶስ በእጃችሁ ምን አለ አላቸው። ከዛስ ሁለት አሳና አምስት ደግሞ የገብስ እንጀራ አለ አሉት። እሱን ባርኮ ሰጣቸው። እንግዲህ ከአምስት ሺህ በላይ ያሁሉ ህዝብ በላ ማለት ነው። ገባር እጃችን ላይ ሊኖረን አይገባም ወይ? ልንቆፍር አይገባም ወይ? ልንሰራ አይገባም ወይ? አሁን ከቬሮኒካ ጋር የሚያዝ አይነት ነገር ይመስለኛል ይህ ነገር። ሁላችንም በቃ የሆነ ሱ ሲሳካለት ይህ ሰው የሆነ ነገር አሰርቶ ነው የሆነ ነገር ነው ምናምን። አሁን ደግሞ ይሄ ፋሽን ሆኗል። የ666 የምንለው ነገር በቃ ፋሽን እየሆነ ነው። በቃ የሆነ ሰው በቃ ሲያልፈለጥ ምናምን ልጅ ሚካኤል ከዚህ በፊት ተብሏል፣ አሁን ቬሮኒካ ምናምን። እያንዳንዱን አርቲስቶች በቃ መለጠፍ ሆኗል አሁን ላይ። በቃ ከፍርሃት አንጻር ነው ሜይ ቢ አውቃለሁ። ሁሉም ሃይማኖተኛ ነው ምናምን፣ ግን ሃይማኖተኛ ስለሆናችሁ ብቻ የሆነ ሰውዬ ትንሽ ለየት ያለ ነገር ሲያል ረሄ ምናምን ነገር ደግሞ አብዛኛው የምንለብሰው ልብስ ከውጭ ነው የሚመጣው። እኛ ሀገር ላይ ምንም ነገር የለም። ስለዚህ እነሱ
ለጥፎ ያመጡትን ነገር የመልበስ ግዴታ አለብን በያሰዋል ምንም አማራጭ የለም የሚነሳ ነገር ካልሆነ ወይ ደሞኛ ልብ ብለም ማናያቸው ነገሮች አሉና እሱ እንደዚህ ሰዎች እንዲጠልቅ ገብቶናን በእናንተ ለቪዲዮ እንዲሰሩ አረጋጋቸው ከዚህ በኋላ እንግዲህ ለሴቶች አርግዘው 9 ወር ተሸክመው ልጅ መውለድ የድሮ ፋሽን ሊሆን ነው ማለት ነው። ያለማችን ቁጥር 1 ባለ ሀብት እንግዲህ ኤላን ማስክ በሮቦቶቹ አማካኝነት አርቲፊሻል ማህፀን ይዞ መጥቷል። ይሄም የሆነው እንዴት ነው? የወንድ ልጅ ዘር ይወሰዳል ለሴቷ ደግሞ እንቁላል ይወሰድና አንድ ላይ አምጥተው እዚ የሮቦት ሆድ ውስጥ ይከቱታል። እዛ ውስጥ እንግዲህ ሴፍሊ ልጁ 9 ወር ሙሉ ያድጋል ማለት ነው። ልክ ጊዜው እንደደረሰም ዲቨሎፕ እንዳረገም ከዚህ ውምብ ወይም ማህፀን ውስጥ ምን ያረጋታል ያወጣታል ማለት ነው። እንግዲህ ይሄንን አዲስ ግኝት ይዤ መጥቻለሁ ብሏል ኤላን ማስክ። ይሄ ነገር የናቶችን ሞት እጅግ በጣም በከፍተኛ ደረጃ ይቀንሳል፣ በተለይ ደግሞ መውለድ ለማይችሉ ደግሞ እጅግ በጣም ትልቅ መፍትሄ ያመጣል ብሏል ማለት ነው። ልጁ እንግዲህ ያያችሁት እንግዲህ አርቲፊሻል የሮቦት ሆድ ውስጥ ያድጋል። የሴቶች ለ9 ወር ተሸክሞ መውለድ ከዚህ በኋላ ታሪክ ሊሆን ነው ማለት ነው። ታሪክ መሆን የለበት ነገር ነው ይያስባሉ። አንድ እናት እንዲያስፈልጋት የሚችሉ ነገሮች ፕሮሰስ እነዚህ ናቸው ይያስባሉ። ማማቷ ማርገዟ ምናምን በጣም አስፈላጊ ነገር ነው። እንደበቃላ እንዴ በጣም ከባድ ነው የሚሆነው። አላውን ይሆን አባቶች በቃ ልጃቸው ሲወለድ ነው የልጃቸውን ጣም ለዩት የሚችሉት ምናምን ነገር ወይ ደግሞ አርግዛ ራሱ ለዩት ይችላል። እናት ግን ስትሆኑ የሆነ ስሜት አለ ወዳጅ ውስጥ ምናምን ነገር ሆኖ ምን ሴቶች ታቁታላችሁ ይያስባሉ። ያንን ነገር የሆነ ማሽን ውስጥ ከተጣችሁ መጠበቅ ከዛ መቀበል አረብስ ማም እንደዛ ከመሆን ዝም ብላችሁ የሆነ ማደግ ይላችሁ ብታሳድጉን የሚሻለውና እኛ ሀገር ላይ ለህም ይችላል ውጮቹ ማያረጉት ነገር ስለሌለ እነሱ ያረጋሉ ችግር የለውም ያርጉን እነሱ ለሷ ወጋ እኔ ቡንገን ናንጋ ሁንደ ታንጃ ባቺን ሰሰይ ሀ ባሎ ሀ ለበሎ ለ ለበሎ ለሐመሮ ሀበሎ ሀመበሎ መሰበሎ ሸበሎ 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 ሸበሎ
ብቻ ነቢኒ በጣም ያፍታቱን ሰዎች ነበሩ እንግዲህ ጌታና አንረሳቸውም ነው ሰዎች አሁን ላይ ቢጠፉም እንኳን ብቻ ጌዝ ዛሬ ቪዲዮአችን ይሄን ይመስል ነበር አዲስ ኮሜንት ሰብስክራይብ ማድረጋችሁ እንዳረሱ በቀጣይ ቪዲዮስ ከመንገናኝ ይመስላችሁ